በፈረንጆቹ ዘመን አቆጣጠር በ1825 የተገኘው የአልሙኒየም ምርት በፈረንጆቹ 1900 አካባቢ አልሙኒየምን ለማምረት የሚያስችለው ዋጋ 80% እስከሚቀንስ ለግንባታው ዘርፍ ጥቅም ላይ ብዙ ማሉ ዓለም ነበር። አልሙኒየምን ለማምረት የሚያስችለው ዋጋ ሲቀንስም ከ1920 ጀምሮ ጥቅም ላይ መዋል መጀመሩ ይነሳል። አልሙኒየምን በሰፊው ለግንባታ በመጠቀም የአሜሪካው ኢምፓየር ስቴት ህንጻ ቀዳሚ መሆኑን መረጃዎች አመላክታሉ። በዚህ ሁኔታ በግንባታው ዘርፍ ጥቅም ላይ መዋል የጀመረው አልሙኒየም አሁን መሰረታዊ የግንባታ መሳሪያ ሆኖ ይገኛል። በዓለም እድገቱ ከፍተኛና ለበርካታ አገልግሎቶች እየዋለ የሚገኘው አልሙኒየም በሀገራችንም ከሁለት አስርት ዓመታት ወዲህ በከፍተኛ ሁኔታ ጥቅም ላይ እየዋለ ነው። የአልሙኒየም ምርት ቀላል፣ የማይዝግ፣ ለመስራት ቀላል፣ ውበትና ጥንካሬ ያለው መሆኑን የዘርፉ ባለሙያዎች ይናገራሉ። አልሙኒየም ከውበት አንጻርም ከቅለት አንጻርም ከፍጥነት አንጻርም ኮንስትራክሽኑን ሂደቱን ያፋጥነዋል ብዬ አምናለሁ። በጣም የተሻለ ፍጥነት በአጭር ጊዜ ውስጥ አልሙኒየም ተመርቶ መገጠም ይችላል። ከዛ በተረፈ ደግሞ ያለመዛግ ባህሪም ስላለው ለረጅም ዓመት ባህሪውን ሳይቀይር የህንፃውን ውበት ሳይቀንስ መቆየት ይችላል። እሱ የተሻለ ያደርገዋል። አልሙኒየም ከብረት የሚሻለው በቃ አንደኛ ዋናው እንትኑ ዝገትን ይከላከላል። ዝገት አይዝግም። ከብየዳ ደግሞ ለእኛ ለስራ ቀለል ነው። አሁን ብየዳ ስበይድ አይንን መሀል ይሄ ግን ቀለል ቆረጠህ በድሪል በብሎን ብቻ ነው የሚታሰረው እና በጣም ለሴፍቲ ለሁሉ ነገርም የተሻለ ነው ከብረት ማለት ነው። ቆሻሻም በንጽህና ነው እንትን ብለን የሚሰራው። ቀለም በተለያየ መልኩ ቀለም ግብአት እዛው ፋብሪካ ላይ አልቆ ስለሆነ የሚመጣው ለእኛ አሁን ቀለም ብረት ላይ ሲሆን እስቱኮ ቀለም ምናምን የሚባሉት ነገሮች አሉ። አሁን አልሙኒየም ላይ ያ ነገር የለውም። በቀለም አማራጭ በተለያየ ቀለም አማራጭ አለ፣ የሚመጣ ቀለም አማራጭ አለ። በዛ አንቸገርም። ለስራችንም ለውበትም ለረጅም ጊዜ አገልግሎትም አልሙኒየምን እንጠቀመዋለን። ለግንባታው ዘርፍ ጥቅም ላይ የሚውሉ የተለያዩ የአልሙኒየም አይነቶች እንደሚገኙ ባለሙያዎቹ ያነሳሉ። ከምርት ምርት ልዩነት እንዳለው የሚነሳው አልሙኒየም ለማምረት ጥቅም ላይ በሚውሉ ግብአቶች በቀለም ቅባቸው፣ በውፍረታቸው እንዲሁም በሌሎች ክፍሎች ልዩነት አሏቸው። አይነት ልዩነት ይኖራቸዋል፣ የምርት ልዩነት ይኖራቸዋል፣ የቀለም ልዩነት ይኖራቸዋል። አልሙኒየም ላይ የምርት ግብአታቸው የሚቀላቅሉበት ነገር ከሌለ፣ ሌላ ግብአት ካልተቀላቀለበት አልሙኒየም ራሱ ከሆነ ኳሊቲውን ጠብቆ ከተመረተ የቀለም ቅቡም የተሻለ ተደርጎ መሰራት ከቻለ አሉሚኒየም ከጥራት አንጻር የተሻለ ነው ብለን እናስባለን። ለየት የሚያደርጋቸው ነገሮች ከምርት ምርት ይለያያሉ። በጣም ልዩነት ይኖራቸዋል። ሲመረቱ ከውጭ ሀገር ሲገባ ሀገር ውስጥ ሲመረት የሌንግዝ ልዩነት ሊኖራቸው ይችላል እና አሉሚኒየም አሁን ከባህሪያቸው ከምርታቸው ከአውትፑቱ ነው ልዩነት የሚያመጣው። ብዙ ጊዜ የሚመረትበት የጥራት ደረጃ የተሻለ ከሆነ ለምንጠቀምበት ግብአትም ለእድሜውም የተሻለ ነገር እናገኛለን። የቀለም ፊኒሽንጉም የዛኑ ያክል ጥሩ ተደርጎ ከተመረተ ረጅም ጊዜ ፌድ ሳያደርግ መቆየት ይችላል። ረጅም ጊዜም ውበቱ እንደጠበቀ መቆየት ይችላል። የበር አሁን የምንጠቀመው ዜድ የሚባል አለ። ዜድ በር ላይ ነው የምንጠቀመው። ሌላ ደግሞ የዜድ ተቀባይ ኤል የሚባል አለ። ኤል በር ከመስራታችን በፊት እንደ መቃን የሚባለው እንጨት ላይ ተቀባይ ነው። ኤል አለ አሉ ፕሮ ኤክስተርናል የሚባሉ አለ ኢንተርናል አለ። ከለር ነው እና ቲክነሳቸው ምናምን አለ ውፍረቱ ምናምን 2.5 ምናምን ይባላል የአልሙኒየም ቲክነስ እንጂ ሌላው አልሙኒየም በቃ ዋናው ጥቅሙ ዝገት ነው። አልሙኒየም በርካታ አገልግሎቶችን መስጠት የሚችል የግንባታ ግብአት ነው። ለበር መስኮትና ሌሎች የግንባታ ክፍሎች በዋነኝነት ተመራጭ ሲሆን በማሽነሪዎች ለግድግዳ ውበትም ጥቅም ላይ ይውላል። አልሙኒየም በጣም ለብዙ ነገር እንጠቀማለን። አሁን እኛ በበርና መስኮት እንጠቀመዋለን። ለግንባታ አገልግሎት፣ ለተለያዩ ለማሽነሪዎች፣ ለቸርኬ፣ ለተለያዩ አገልግሎት ስለሚውል ማቴሪያሉም ተመራጭ ነው። ኳሊቲነቱም በጣም የተሻለ ነው። ዝገትም የማያጠቃው ማቴሪያል ስለሆነ ተመራጭ አድርገዋል። አልሙኒየም ብዙ አይነት ዘርፍ ነው ያለው። አሁን ለምሳሌ የከርተን የግድግዳዎች እንትን አሉ። ክፍቶችን በመስታወት ተደርጎ መሌና ከርተን የሚባል ስራ እሱን እንሰራለን። የግድግዳ ደግሞ ክላዲንግ የሚባል አለ። ክላዲንግ ደግሞ ያው ግድግዳውን ለመሸፈን ማለት ነው።
ክላዲንግ ላይ በሶስት አይነት ዘርፍ ነው ያለው አልሞኒ ሃንድሪሎች አሉት የጀ የጀራንት ሞጫማን ነው ማለት ይደረጃ እሱን ሰራለን ዘርፎቹ ሶስት አራት ላይ ዘርፋል በሀገራችን በግንባታው ዘርፍ በከፍተኛ ሁኔታ ጥቅም ላይ የዋለ የሚገኘው የአልሞኒ ምርት ቀላል ምቹ በተፈለገው መንገድ ጥቅም ላይ የሚውል ምርት ነው በተለይ የማይዝግና ለረጅም ጊዜ አገልግሎት መስጠቱ በግንባታው ዘርፍ ተመራጭ አድርጎታል በሀገራችንም ከአነስተኛ እስከ ግዙፍ ህንጻዎች ድረስ ተመራጭ ሆኗል ከበፊቱ በጣም ልዩነት አለው አሁን ሰውም ወደ አሉሚኒየም ነው እየዞረ ያለውና አብዛኛውም ተመራጭ እያረገው ነው ከውበትም ቤትም ከማሳመር አንፃር ተመራጭ እያረገው ነው ሰውም እየመረጠው ነው ያለው ከተለያዩ አገልግሎት እንጠቀመዋለን አሉሚኒየምን ለበር ለመስኮትና ቤቶችን ለመከፋፈል አሁን በብዛት እየተጠቀምን ያለ ነው በአሉሚኒየም ማቴሪያል ነው በፊት የነበሩት ግን ለብሎኬት እንጠቀማለን ጅፕሰም ብሎክ ቦርዶች እነሱን ነበር የምንጠቀመው አሁን ለቢሮ ውበትም ይኖረዋል እይታም ይኖረዋል የሚያምር ነገር ደግሞ ለረጅም ጊዜ ባስፈለገን ሰዓት ደግሞ ፈተን ቦታም መቀየር የምንችልበት ለዛ በጣም ተመራጭ አድርጓል በጣም ተፈላጊ ነው በፊት ያው አይታወቅም ሀገርስም ታዋቂያ ነው አሁን ግን በቃ ኮንስትራክሽን በብዛት አልሙኒየም እየሰራ ያለ ብረት እየቀረ ያው ዝገቱ እንደዚህ ለህንጻውም ደግሞ ጥራት ውበትም ያለው በብዛት አልሙኒየም በዛ የተነሳ አልሙኒየም ሰው ተመራጭ እየፈለገ ያለ የአልሙኒየም ምርቶች ከቀለም ጥራት ቁመትና ውፍረት ጋር በተያያዘ ልዩነቶች አሏቸው በዚህ መነሻነት አልሙኒየምን የሚጠቀሙ አካላት ይዘርፉ ባለሙያዎችን ማማከር እንደሚገባቸው ይነሳል እኔ የምመክረው ባለሙያ ይዘው ቢሄዱ ወይንም ባለሙያ ቢያማክሩ ስለቀው እውቀቱ ከሌላቸው በቂ እውቀት ከሌላቸው ባለሙያ ይዘው ቢሄዱ ወይንም ባለሙያ ቢያማክሩ የተሻለ ነው ብዬ ነው የማስበው ምክንያቱም ባለሙያው ልዩነቱንም ያውቀዋል አስመጪ ሻጮችም ራሳቸው የሚያውቁት የሚነግሯቸው ነገር ይኖራል ልዩነት አላቸው አሉሚኒየም አሁን ከቦታ ቦታ ልዩነት አላቸው በጣም ልዩነት አለው ልዩነቱ ደግሞ ምንድን ነው የሚሆነው የሌንግዝ ልዩነት አላቸው የከለር ኳሊቲ ልዩነት አላቸው የቲክነስ ልዩነት አላቸው ገዢው ከስተመሩ እነዛ ሊያረግ ሲሄድ ምንድነው ማወቅ ያለበት እነዚህ ልዩነቶች ማወቅ መቻል አለበት አልሚኒየም በኪሎ ነው የሚሸጠው በኪሎ እንደመሆኑ መጠን ቲክነስ በቀነሰ ቁጥር ሌንግዝ በቀነሰ ቁጥር የሚቀንሰው ነገር ይኖራል ሁሉም አልሚኒየም ተመሳሳይ ሆኖ በጥራቱም ደረጃ ልዩነት ያመጣል ያንን አውቀው ቢሄዱ እመክራለሁ እኔ ደረጃ አላቸው የሀገር ውስጥና የውጭዎች ይኖራል በእኛ አሁን ለምሳሌ የሀገር ውስጥ አለ ሀገር ውስጥ የምንጠቀመው አሉ ወይ አሉ የሚሸጡ ከውጭ ደግሞ ይመጣ ይችላል ያዋጋቸውን በዛ እንትን ይመጣን ይጨምራል ማለት ነው ያ በሀገር ውስጥና በውጭ ነው የሚባለው ያው ጥራታቸው ሲሆን የተወሰነ ይወጣል በሀገር ሲሆን ቀነስ ወረጃ ዋጋውም ቀነስ ይላል በውጭ ሲሆን ደግሞ ጥራቱን የጨመረ ነው የተሻለ ይባላል ማለት የአልሙኒየም ምርት ከውጭ ሀገራት እየገባ ጥቅም ላይ ሲውል ቆይቷል። ይህም ሀገር የውጭ ምንዛሬ እንድታጣ ተጠቃሚዎች በውድ እንዲገዙ ሲያደርግ ቆይቷል። አሁን ላይ እንደ አማራጭ የሚሆንና ዋጋው ከውጭ ከሚገባው የሚቀንስ በሀገር ውስጥ የሚመረት አልሙኒየም ገበያ ላይ ይገኛል። ሀገር ውስጥ ላይ በፍላጎት እንደፈለከ የማግኘት እንትን አለ። የተሻለ ነው ሀገር ውስጥ ማመጣችን። አሁን እነዚህ ቁርጥራጮችን ወስደው ለምርት መልሶ ሪሳይክል ይደረግና ይሰራል። ይህ ያጠቅማቸው ምንድነው? እዚሁ ሀገርም ይቀልናል። የዚሁ በቃ ዋጋውም የተሻለ ስለሆነ እዚሁ የሚመረት ማለኛ የተሻለ ነው። አሁን ደግሞ እያመረቱ ያለው በሌላ በኩል አሁን በአጠቃላይ በግንባታው ዘርፍ ግብአቶች ላይ የሚታየው የዋጋ ንረት በአልሙኒየም ምርት ላይም ይስተዋላል። ይህም ምንም ፍላጎት ቢኖርም በተጠቃሚዎች ላይ ጫናን እየፈጠረ የሚገኝ ጉዳይ እንደሆነ ነው የተነገረው። ከነበረው ዋጋና አሁን እየተሰራበት ካለው ዋጋ አልሙኒየም ሌላ ግብአቱ ምንድነው መስታወት አለው አቦ የመስታወት ዋጋ ከሆነ አመስ ጀምሮ በጣም የጨመረበት ሁኔታ አለ። አሉሚኒየም የዛን ያክል በእጥፍ ያደገበት ነው ዋጋው እና ለገዢው በጣም ይቸገራል። ምክንያቱም ለአንድ ቤት ለመጨረስ በፊት የሚወስደው ዋጋና አሁን ያለው ነገር በጣም ልዩነት አለው። በጣም ልዩነት ነው ያለው። ስለዚህ ገዢው በጣም ይቸገራል ብለን እናስባለን።